የጾም ህግጋት የጾም ግዴታዎች አንደኛ ንያ ማድረግ ፀሐይ ከጠለቀች በኋላ እስከ ፈጅር ባለው ጊዜ ግዴታ የሆነውን የረመዳን ጾም ለአላህ ብዬ ነገ እጾማለሁ የሚለውን በልብ ማስከኘት ይኖርበታል። ሁለተኛ ከሚያስፈጥሩ ነገራቶች መቆጠብ ፈጅር ከገባበት ጀምሮ ፀሐይ እስክትጠልቅ ድረስ ከምግብ ከመጠጥ ከግብረ ሥጋ ግንኙነትና ሌሎች ጾምን ከሚያበላሹ ነገራቶች መቆጠብ። ጾምን የሚያበላሹ ነገራቶች አንደኛ ሁሉም መጠን ያለውን ነገር ወደ ሆድ ማስገባት። በክፍት አካሎች በኩል የሚገባ ማንኛውም መጠን ያለው ነገር ጾምን ያበላሻል። ክፍት አካሎች ማለት አፍ፣ ጆሮ፣ አፍንጫ፣ ብልትና ሰገራ ማውጫ ናቸው። ሁለተኛ ሆን ብሎ ማስታወት። ነገር ግን ትውከት አሸንፎት ያስታወከ ሰው ጾሙ አይበላሽበትም። ሶስተኛ ግብረ ሥጋ ግንኙነት። ጾመኛነቱን እያስታወሰ ፍርዱንም ሐራም መሆኑን እያወቀ የግብረ ሥጋ ግንኙነት የፈጸመ የዘር ፈሳሽ ባይወጣውም ጾሙ ይበላሻል። አራተኛ ሪዳ ወይ ደግሞ እስልምናን ማቋረጥ። በሶስቱም የኩፍር አይነቶች ራሱን መጠበቅ ይኖርበታል። እነዚህም የንግግር ኩፍሮች፣ አላህን እንደ መሳደብ፣ እስልምናን እንደ መሳደብና የመሳሰሉት። ሁለተኛ የእምነት ኩፍር፣ አላህን ከፍጥረታቱ እንደማመሳሰል፣ አላህን አካል፣ ብርሃን፣ መንፈስ ነው ብሎ እንደማመን። ሶስተኛ የድርጊት ኩፍር፣ ቁርአንን ቆሻሻ ስፍራ ላይ እንደመጣል፣ ለጣዖት እንደ መስገድና የመሳሰሉት። አምስተኛ ኢስቲምና፣ የዘር ፈሳሽን በእጅ ማውጣት፣ በመርሳት ሳይሆን አውቆ በመተሻሸት ወይም በእጁ የዘር ፈሳሹ እንዲወጣ ካደረገ ጾሙ ይበላሻል። ነገር ግን ጾመኛ ሆኖ ኢህቲላም ወይ ደግሞ ተኝቶ የዘር ፈሳሽ የወጣበት ከሆነ ጾሙ አይበላሻም። ስድስተኛ ቀኑን በሙሉ ራስን መሳት። ራሱን መሳቱ ከፈጅር እስከ ፀሐይ መጥለቅ የቆየ ከሆነ ጾሙ ይበላሻል። እብደት ከሆነ ግን ለአንድ አፍታም ቢሆን ጾምን ያበላሻል።